አፍሪካ በ2014 ዓመተ ምህረት ብዙ ፈተናዎችን አሳልፋለች። ጦርነት፣ ድርቅ፣ ረሃብ፣ የእሳት አደጋ፣ ጎርፍና ሌሎች አደጋዎች ተፈራርቆባታል። በዛው ልክ ተስፋ ሰጪ የስልጣን ሽግግር ያደረገችበት ጊዜም ነበር። በጦርነቱና በዲፕሎማሲው ዘርፍ አፍሪካ ትልቅ ፈተናዎች ተጋፍታለች። በተለይ በምዕራብ አፍሪካና በምስራቅ አፍሪካ በእነዚህ ጉዳዮች በብርቱ ተወዝውዘዋል። በምዕራብ አፍሪካ በሶስት ሀገራት መፈንቅለ መንግስት ተደርጓል። የመፈንቅለ መንግስቱ አድራጊዎች ደግሞ የመሪዎቹ ጠባቂዎችና የጦር አለቆች ናቸው። ምዕራብ አፍሪካ ሶስቱም ስዕረ መንግስት ከተደረጉ በኋላ ወታደራዊ መንግስት ስልጣኑን እንደያዘ ለስዕረ መንግስቱ ያበቃኝ የዜጎች ድምፅ አለመሰማቱና የኑሮ ውድነቱ መንግስት ሊያረጋጋ ባለመቻሉ ነው ሲሉ ገልጸዋል። ወታደራዊ መንግስት በፍጥነት ወደ ህዝባዊ አስተዳደር ይመለሳል ሲሉ ቃል የሚገቡ ሲሆን ከወራት በኋላ የስልጣን ወንበሩ ጥሟቸው የተናገሩት ቃል ሽረው ስልጣናቸውን በአፈሙዝ ለማስቀጠል ይሞክራሉ። በማሊ፣ በቡርኪና ፋሶ፣ ጊኒ ቢሳው የተደረጉ መፈንቅለ መንግስቶች የተባበሩት መንግስታት ድርጅትና የአፍሪካ ህብረት ቢያወግዙትም ወደ ህዝባዊ አስተዳደር ለመመለስ ግን አልተቻላቸውም። በሳህል ቀጠና አካባቢ የሚታየው የእስላማዊ ታጣቂ ቡድንና አልቃይዳ የሚያካሄዱት የሽብር እንቅስቃሴ አካባቢውን የባሰ ውጥንቅጥ ውስጥ ሲከተው ተስተውሏል። በተለይ በተደጋጋሚ ይታይ የነበረው የአጥፍቶ ጠፊ ጥቃቶች ተበራክተው የከረሙበት ዓመት ነበር። በሳህል ቀጠና የፈረንሳይ ወታደሮች አካባቢውን ለቀው እንዲወጡ የተደረጉበት ጊዜም ነበር። በተለይ ስዕረ መንግስት ያደረጉ ወታደራዊ አገዛዞች አጥብቀው የፈረንሳይ ወታደሮች አካባቢውን ለቀው እንዲወጡ ከማድረግም ባለፈ ግንኙነታቸው ከሀገሪቱ ጋር ቀንሷል። ከምዕራብ አፍሪካ በተጨማሪ በሱዳንና በቻድ መፈንቅለ መንግስት ተደርጓል። የመፈንቅለ መንግስት አድራጊዎቹ ደግሞ እንደ ሌሎቹ የመከላከያ ሹማምንቶች ናቸው። ሱዳን መፈንቅለ መንግስት ስታደርግ የተሰጠው ምላሽ የኑሮ ውድነትና ሌብነት መስፋፋት በሚል ነበር። በ2014 ዓ.ም በተካሄደው መፈንቅለ መንግስት በሙሉ ስንመለከት የተካሄደው በወታደራዊ መኮንኖች ነው። ይህ በቤተ መንግስትና በወታደሩ መካከል ያለ ግንኙነት ከማሻከሩን ባለፈ እምነት እንዳይኖር አድርጓል ነው የሚባለው። በምስራቅ አፍሪካ እዚህም እዚያም የተለያዩ እርስ በርስ ግጭቶች የሚስተዋሉ ሲሆን አካባቢው የግጭት መናኸሪያ ከሆነ አስርተ ዓመታትን አሳልፏል። በአፍሪካ የተከሰተው ድርቅ ለሀገሪቱ ሌላ ፈታኝ ጉዳይ ነበር። የተባበሩት መንግስታት ድርጅት በአፍሪካ እየተከሰተ ባለው የድርቅ ሁኔታ ምክንያት ከ22 ሚሊዮን በላይ ዜጎች ለረሃብ ከመጋለጣቸውን ባለፈ የሰው ህይወት ሊያልፍ ይችላል ሲል ነበር አስጠነቀቀው። ሌላው የ2014 ዓ.ም አበይት ክስተት የዲፕሎማሲ ጉዳይ ነው። የምዕራቡ ዓለም ሀገራት አፍሪካን በዲፕሎማሲው ለመያዝ የተለያዩ መንገዶችን ተጠቅሟል። አሜሪካ የምስራቅ አፍሪካ መልእክተኛዋን ከመቀያየርም ባለፈ ወዳጅነቷን ከፍ ለማድረግ በማሰብ የውጭ ጉዳይ ሚኒስቴሯን ወደ አካባቢው ሀገራት እስከ መላክ ደርሳለች። ተገዳዳሪዋ ቻይናም ቢሆን በምስራቅ አፍሪካ ያላትን ሚና ለማላቅ ልዩ መልእክተኛ ለአካባቢ ከመሾም ባለፈ ከሀገራቱ ጋር ወዳጅነቷን ለማጥበቅ ስትል የተለያዩ መሰረተ ልማቶችን ስትገነባ አዳዲስ የመሰረተ ልማት ድንጋዮችን ስታስቀምጥ ተስተውሏል። ሩሲያም የውጭ ጉዳይ ሚኒስቴሯን ወደ ምስራቅ አፍሪካ በመላክ ጉብኝት ከማድረግ ባለፈ የዕዳ ስረዛ በማድረግ በአካባቢ ፖለቲካ እሷም ተሳታፊ መሆኗን ያሳየችበት ዓመት ነበር። ሌላው ምዕራባውያኑ ቻይናና ሩሲያ በምዕራብ አፍሪካ ሀገራት ዲፕሎማሲ ላይ ያሳዩት ትንቅንቅ አንዱ የዚህ ዓመት እውነት ነበር። በተለይ በሳህል ቀጠና የተካሄዱት ወታደራዊ መፈንቅለ መንግስቶች ተከትሎ የመጡ አዳዲሶቹ መሪዎች ከምዕራቡ ዓለም ለመላቀቅ የሚያሳዩት ፍላጎት ለአካባቢ ፖለቲካ ፉክክር በር ከፍቷል ሲሉ ተንታኞች ይገልጻሉ። በተለይ ፈረንሳይ ወደ አካባቢው በተደጋጋሚ በኢማኑኤል ማክሮን ያደረገችው ጉብኝት ለዚህ ትልቅ ማሳያ መሆኑን ይጠቅሳሉ። ቻይናና ሩሲያም ደግሞ በወታደራዊና በመሰረተ ልማት ዝርጋታ ከአካባቢው ሀገራት ጋር ያላቸውን ወዳጅነት ለማጥበቅ ሲሰሩ መክረማቸው ነው ዘገባዎች የሚያመላክቱት። ሀያላኑ አፍሪካን በዲፕሎማሲውና በምጣኔ ሀብት ዘርፎች አብሮ ለመስራት በሚል ከተለያዩ የአፍሪካ ሀገራት ጋር የጋራ ስብሰባ የሚያደርግ ሲሆን ዘንድሮም የቻይናና የቱርክና ሌሎች ውይይቶች ከአፍሪካ ሀገራት ጋር ተወያይተዋል። እንግሊዝና ቻይና ለአፍሪካ ሀገራት አፍሪካውያን ምርታቸው ወደ ሀገራቸው ከታሪፍ ነጻ በሆነ መንገድ እንዲያስገቡ ለማድረግ ማቀዳቸው በዚህ ዓመት ነበር ያሳወቁት። በአፍሪካ ሌላ ተስፋ ሰጪ የነበረው ምርጫዎች በሰላም መጠናቀቃቸውና ሰላማዊ የስልጣን ሽግግር መደረጉ ነው። በኬንያና በሶማሊያ የተደረገው ፕሬዝዳንታዊ ምርጫ በሰላም መጠናቀቁና የስልጣን ሽግግሩ ሰላማዊ መንገድ መከተሉ በአካባቢው ጥሩ ተስፋ እንዲሰነቅ አድርጓል።